ኖርማል ስሜ ተረቀኝ እንደበራለሁ የመጣሁት ከወላይታ ጋውናሮ ምን ማለት ነው ጋውናሮ ማለት ወፍራምና ትልቅ ሰው እንደማለት ነው ድሮ ነበር ወይስ ወደፊት ተሆናል እንደው ምኞት አለ እንግዲህ እንደዚህ ይሻለኛል ግን ልጅ ያለው በጣም ወፍራም ነበርኩኝ እና ህፃን ልጅ ናት የሰየመችው ይሄን ስሜን ስለዚህ ከልጅነት ጀምሮ የነበረ ነው የቤት ስሙ ነው ጋውላሮ ተብዬ ነው ያደኩት። እሺ ወደ ሙዚቃ እንዴት ገባ? ወደ ሙዚቃ እንዴት እንደገባው በርግጠኝነት አላውቅም። ግን ልጅ ያለው ነው ጭፈራ ምናምን ሰራ ነበር። ያው በጭፈራ ዘየኛ ከተማ ደግሞ ትንሽም ከመሆኑ የተነሳ እኔ ብዙ አይነት ጭፈራዎችን ስለምሰራ ባንድ ሲዋቀር በዛ ባንድ ውስጥ እኔንም አካተቱኝ። ተወዛዋዥ ሆኜ ከነሱ ጋር ስሰራ እግረ መንገዴን ደግሞ ሙዚቃ መሳሪያዎችንና ድምጽ ስራዎችን ሞከረ ነበር። ምን ያህል ስራዎችን አድርሳል ስካው? ስካውን ወደ 5 የሚሆኑ ስራዎች አሉኝ። በቪዲዮ የታገዘ ግን አንድ ስራ አለኝ። ካሙዙ በቅርቡ ይሰራልኝ አንድ ጥሩ ዝፈን አለኝ። ቪዲዮ ላይ ምን ነው? ቀሳልከ? እንግዲህ ቪዲዮ ትንሽ አቅም ፈተነ? አቅም እንዴት ነው ስራዎች ባህልን ያስተዋውቃሉ ብዬ አስባለሁ። ወላይታ አካባቢን ልጅነትን የባህሉን ብዙ ነገሮች ሊገልጹ ይችላሉ። ሙዚቃው እናው ሐሳብ እሱ ስለሆነና እዛ አካባቢ ታዲያ እንዴ ዞኑ ወረደው ክልሉ የታለን?
እንግዲህ ምናልባት ፊት የገበያ ግንባር የሚባለው ነገር አለ። ገበያ ግንባሬ እኔ የለም መሰለኝ። ግንባር ይፈልጋል ይባላል። ግን ስራዎቹ በራሳቸው ይዘው ቦታት ይችሉ ነበር ይችላሉ። ያው ኦዲታዎች አለመገጣጠምም ሊሆን ይችላል። ስለዚህ አስቡበት ነው የምንለው። በዛውም ሙዚቃውን ኦዲዮውን ነው የሚሰማሁት አሁን ተቀርቦልን የነበረውን ስራና ስለምንድን ነው? ስለ ወላይታ አዲሱ ዘመን መለወጫ በአለን ግፋታን በሚመለከት ነው የሰራሁት። የኛ አካባቢ ሰው በብዛት በስራ ምክንያት ወደ ሌላ አካባቢ ነው የሚሰደደውና ግፋታ በአሉ በሚደርስበት ጊዜ ወደ ቤት ይመለሳል እና ያንን ሐሳብ ነው የሚያንጸባርቀው ጽሑፉ። በመቀጠልስ ምን ተስፋል? እንግዲህ አሁን ከፍለፊት ምሰራቸው ብዙ ስራዎች አሉ። እየሰራውም ያለዋቸው ስራዎች አሉኝ። አልበምም ለመስራት ተፍተፍ ላይ ነኝ። ሌሎችንም ድምጻውያኖችን ስራቸውን እየሰራሁ ነው። እንደነገርኳችሁ ሙዚቃ አረንጅመንትም ሰራለሁ። አንዳንድ ልጆችን አሁን ያወጣኋቸው ልጆች አሉ። ገና የሚወጡ ልጆችም አሉ እጄ ላይ እና እንደዚህ እያደረኩ ራሴን ለማሳደግ። በጣም ጥሩ። እንግዲህ እኛም እዚህ መድረክ ላይ የምንጠራቸው አዳዲስ በደንብ ሊታዩ የሚገባ ጥሩ ችሎታ ይዘው የመጡ ድምጻውያን ነው። ለዛም ነው እዚህ ጠራንህና አሁን አጋጣሚ ካገኘን ትላንት በዓል ነበረ። ስለዚህ ስለ መስቀል ወላይታ ሶዶ አካባቢ እንዴት ነው የሚከበረው? እንግዲህ ወላይታ አካባቢ ላይ ግፋታ በዓል ሲከበር አንድ ቀን ነው ሁለት ቀን አይደለም የሚከበረው፣ ወሩ ሙሉ ነው። ግፋታ ወር ነው፣ ግፋታ አግና ነው የሚባለው በእኛ አካባቢ እና ወሩ ሙሉ ነው የሚከበረው። ያንን አንዱን ወር ለማክበር ከጥቅምት ጀምሮ ለግፋታ ተብሎ እናቶች ቅቤ ተለያዩ ነገሮችን ወደ ኋላ ያስቀምጣሉ። ስራ አይሰራበትም፣ መብላት መጠጣት መጫወት ነው። የተጣላ ካለ ማስታረቅ፣ እንደሞ የአይን አባት እንደዚህ ወይም አማሽ ቤት ምናምን ይሄዱ ሰዎችን መጠያየቅ ምናምን ነው እና እኛ ጋር በደማቅ ሁኔታ ይከበራል። በተያያዥነት ደግሞ መስቀል በዓልም ይከበራል በክርስትና እምነት ተከታዮች ዘንድ ማለት ነው። እንዴ ነው የሚከበረው ማለት ነው። በቅርብ ነው ወደ አዲስ አበባ የመጣው? አዎ በቅርብ ነው የመጣሁት። አዎ እንዴት አገኘው? አዲስ አበባ ትንሽ ገዘፍ አለችብኝ። እንዴት ተቀበለች? ለጓደኞቼ እግዚአብሔር ይስጥልኝ። እዚህ ሁሉም ጓደኞቼ እነሱ ያው ቤቴ እንዳይናፍቀኝ አርጋውኛል። በጣም ጥሩ አቀባበል አርጋውልኛል። አዲስ አበባ ደግሞ ፍቅር ናት፣ ደስ ትላለች። ደስ ይላል። በርታለን። እንግዲህ አመሰግናለሁ። ጥሩ ጥሩ ስራዎችን እንጠብቃለን። የተሰሩትንም ደግሞ ቪዲዮ አግዙት እንዴ አስማግዘው እንጂ በውዝዋዜም ቢሆን ካገስክ እኮ አንድ ነገር ነው። አንድ ነገር ነው። እናመሰግናለን። እናመሰግናለን። መልካም በዓል። አሜን። እሺ፣ ለእናንተም። እሺ፣ ፕሮግራማችን ይቀጥላል። አሁንም አብራችሁ